دس اغرتي عنه ما هنجراني نبيتي بوله چاها بيتري ሐላባዎች ማህበራዊ ያኖኖር መስተጋብራቸውን የሚገልጡበት የሚነግሩበትም አዲስ ዋልታ ቴሌቪዥን በስፍራው ተገኝቶ የተመለከተው የጋብቻ ስርዓታቸውም አንዱ ነው። ባህላባዎች ዘንድ ጋብቻ በተለያየ መንገድ ይፈጸማል። የወደደ ዘመናዊውን አማራጭ ሲከተል ሌሎች ደግሞ ባህላዊ የስምምነት ጋብቻን ተጠቅመው ሶስቱን ጉልቻ ይመሰርቱበታል። በርግጥም ይህ ባብዛኛው ያግቢው ቤተሰብ ወደ ልጅቷ ቤተሰቦች ማግሌ በመላክ በተጋቢዎች ቤተሰብ መካከል የሚፈጸም ስርዓት ነው። በማህበረሰቡ ዘንድ መደበኛ ጋብቻ ተብሎ የሚጠራው የሥራ ስርዓቱን ተከትሎ ይፈጸማል። በዚህ ስርዓት አንድ ወጣት ስለወደዳት ልጃገረድ እርግጠኛ ሆኖ መናገር ይጠበቅበታል። ለዚያም የወደዳት ልጃገረድና ቤተሰቦቿን ቀጥተኛ ባልሆነ መንገድ ሊያውቃቸው የግድ ይለዋል። መደበኛ ጋብቻው በራሱ ሥራ ስርዓቱን ተከትሎ ነው ጋብቻ የምታረገው። ዳንዴ በሚል ዶያ በሚል አላባ ይጠቀማል። ይሄን አርጎ ግን በኩልንተናይ ነገር ይመቸኛል ይሆነኛል ካላ ለአባት ኢንፎርም የሚያረጋውን ሰው ያው ልጅ ነውና ራሱ ያረጋ ይፈልግና እንደዚህ አይነት ነገር የሚለሳብ ወደዛ እንዲፈስ ያረጋል። በቤተሰብ አካባቢ ያሉት ነገሮችም እና አባቶችም በዛው ልክ ቼክ ያረጉና እነሱም የተስማማቸው ከሆነ ሐሳቡ አሁን ወደ ጥያቄ ፕሮሰስ ከመግባት በፊት አንድ እርካናል የሙሽራው ቀጣይ ተግባር ሽምግልና መልአክ ይሆናል። በዚህ ተግባር ውስጥም የሙሽራው አባት ካለ ከአባት ጋር የሙሽራው አባት ከሌሉ ደግሞ በድሜና በመግባር አንቱ ከተባሉ አባቶቹና ወጣት ጓደኞቹን ጨምሮ ወደ ወደዳት ልጅ ቤት ሽማግሌዎቹን ይልካል። ይህም ጩቹለኢ ወይም ወፍማየት በሚባለው ስርዓት ይከወናል። ዕውቀት በደንብ ያለው ሰው ተጨምሮለት ጧት ከአንድ ሰዓት እስከ 2 ሰዓት ምናምን ባለበት ታይም ላይ እስከ 3 ድረስ ይችላል። በዛ ታይም ያን ሰው ይዞ በጧት ልጅቷ ቤት ይከዳል። ወፍ ነው የሚታየው። አሁን ወፉ ሲሄዱ ጭምር መንገድ ላይ የሚያዩት አለ። ገና ከቤታቸው ሲወጡ እዛ ቤት ደርሶም እዛ ቤት ገብቶም የሚያዩት አለ። ወጣቱ ከጀምሩ ባይኑ አይቷት ቀልቡን የሳበችው ልጃገረድ ባህላዊ ወፍ የማየት ስርዓቱን ከፈጸመ በኋላ ልቡ ትንሽ ተንፈስ እንዳለ ወደ ልጅቷ ቤተሰቦች እንደገና ሽምግልና ይልካል። ከዛ በኋላ ምን እንደሆነ የሚደረገው ጠያቂ ነው የሚላከው። ከዛ በኋላ ነው በቃ ቤተሰብም ሽማግሌም ኮንፈርም አደረገው የወፉን ይዘት። ስለዚህ ምቹ ነው ታላላ። ከዛ በኋላ ሽማግሌ አባትም ጠና ያለ ከሆነ ሌላ አንድ ሽማግሌ ጨምሮ ካልሆነም ሌሎች ሽማግሌዎች ሰሌክት ተደርጎ የከሌ ልጅ ለልጃችን አስበናል እንዲጠይቁልን ተብሎ የመጋበዝ የማንሳት ቀደም እንዳልኩ አባትም ካንድ ሽማግሌ ጨምሮ ወደዛ ቤት በመሄድ ያኛው ሽማግሌ ይሄድና እኛ መጣ ነው ለጥሩ ነገር ነው ባላብሳ ነአመንቶም ጥማታት ይላል። እንደ ማህበረሰቡ ስርዓት መጀመሪያ ሽማግሌ ሊኮስ ጠይቃቸው ለወገ የደረሱትን ተጠይቀን ካሁን በፊት አግብተዋል ሰተናል በሚሉበት ጊዜ ሽማግሌዎቹም ምንም ሳናይል መጣንም በማለት በእለቱ ምንም ሳይሉ ይመለሳሉ። አፋርገናል ይላል ለሰው ሰተናል ማለት ነው። ከዛ ይሄ ደግሞ ተራት ጭምር ያመጣል። ውሻ የሆነ ነገር ሳያገኝ አይጮም። እኔም ዝም ብዬ አልመጣሁም ጠያቂ ይሄን ካለ በኋላ ሌላ ምንም አይልም የዛሬውን ጨረሰ ይሄዳል። እንዲህ ይያለ ማህበረሰቡ ያስቀመጣቸውን የተለያዩ የጋብቻ ጥየቃ ስርዓቶች ካለፈ በኋላ በመጨረሻ የልጅቷ ክስትና ጎትን ጨምሮ የቅርብ ዘመዶቿን ይሁንታ ሲያገኝ ብቻ ደስታ በሁለቱ በሚጣመሩ ጥንዶች መካከል ይሆናል። ሙሽራውም የደስታ መግለጫ ስጦታ በርክቶ ይወስዳል። ኦሬዲ እሱ ውስጡ ላይ አክሰፕት ያደረገ ነው ይወደዋል ወደ መቀበል ደረጃ ሄዷል ማለት እነዛን እንድጠይቅ ያረጋል። ይሄንን ባንድ ሳምንትም ጨረስክ ባራት ቀንም ጨረስክ ከዛ መልጣ ጊዜ ይፍጅብ አሉ ተባለበት ቦታ ደርሰ መጣው እናንተ ጋር ለልጅ ጥሩ መጣው ለእናንተ ጥሩ መጣው ልጅ ሊሆንላችሁ መጣው ሊያገለግላችሁ መጣው
ሊላላክላችሁ መጣሁ የተቸገራችሁ ሊሰራላችሁ መጣሁ ሙሽሪትን ይዘው ሲሄዱ ከቤት ጀምሮ የራሱ ስራት አለው ሲጥጣ አባት ክትማ አርዶ ክትማ ብሎ ሲያወጣ ከዚህ ሲተነሳ ገኛ ላይ ነው የምትቀመጠው በውላት ፍረስ ከዛ ወደ ጫጉላ ቤቱ ወደ ምሽሩው ቤት ልትጋባበት እድል ጭምር ይፈጥራ ሸመኙ ሲ ወጥሳ ይቶ ይሁ ወይ ሙሳ